ኢትዮ ማእድ ኢትዮ ማእድ በፋን መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመስናኛና የቁም ነገር ዝግጅት ኢትዮ ማእድ። በወቅታዊ ሁነቶች የጠቅላላ ዕውቀት ግንዛቤውን በሚያሳድጉ መረጃዎች በስፖርት ወሬዎችና ለርሶ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ ኢትዮ ማዕድ። ይሳተፉ፣ ይሸለሙ፣ አብዝተው ያትርፉ። ኢትዮ ማዕድ በሳምንት ሁለት ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት አሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት ለዛ ባለው አቀራረብ አየር ላይ ይውላል። ኢትዮ ማዕድ የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም ኢትዮ ማዕድ። ሰላም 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 አድማጮች እንደምን ሰነበታችሁ? ሰላም ለእናንተ ይሁን። ሰላም ለሀገራችን፣ ሰላም ለኢትዮጵያ። በባፋ መልቲ ሚዲያ ዘጋጀው ደናንተ የሚደርሰው ኢትዮ ማዕድ ልዩ የመዝናኛና የቆም ነገር ፕሮግራም እያዘጋጀን በተወዳጁ በስራት ኤፍኤም 101 አማካኝነት ወደናንተ የምናደርሰው እኔ ፈለቀ ደምሴና ሚካኤል ደጀኔ እንዲሁም ቴክኒኩም በመቆጣጠር አሸናፊ አበራ በሰዓቱ ተገኝተናል። እስከ ምሽት 2 ሰዓት ድረስ ከእናንተ ጋር እንዘልቃለን። አብራችሁን ቆዩ። ሐሳብ አስተያየት ጥያቄዎቻችሁን እንደተለመደው በ0966216464 ስልካችን ላይ አድርሱን። እንግዲህ የተለያዩ መረጃዎችን ይዘናል። እንዲሁም በአፋ መልቲ ሚዲያ ዩቲዩብ ፔጅ ላይ የገባችሁ ያለፉ ፕሮግራሞቻችንን ማየት ትችላላችሁ። በመዲናችን አዲስ አበባ በትናንትና ሁለት እኛም በተገኘንበት አንድ ሌባ እኛ ቦታው ላይ እንግዲህ ለፖሊስ አሳውቀናል። ሌቦች ዘርፈው ቦስ ገብተው በማግስቱ ከቱቦ ውስጥ ወጥተዋል። ይሄንን እናነሳ ይሆናል። ቦታው ላይ የነበሩ ሰዎችንም እናስገባ ይሆናል። እንግዲህ በጣም ቆሻሻ ቱቦ ውስጥ ነው እነዚህ ሌቦች የገቡት። አንደኛው ተገኝቷል፣ አንደኛው አልተገኘም። ይሄ የተፈጠረ እንዴት ተፈጠረ ሚለውን እንግዲህ ባለ ጉዳዮችንም ከተቻለ በስልክ አስገብተን እናወራ ይሆናል። ፕሮግራሙ ኢትዮ ማዕድ ነው። እንግዲህ በርካታ ሰዎች ቱቦ ውስጥ ሞባይል ሰርቆ ስለገባው ልጅ በጣም አዝነናል ብለዋል። በርግጥ ደግሞ ሞባይሉም የተሰረቀባት ልጅ በወቅቱኛ ቦታው ላይ ነበርና በጣም ትንሽ ልጅ ነች። የልጅቷ ወላጅም እዛው ነበሩና እስኪ ከነሱ ጋር እናወራ ይሆናል። መስመር ላይ አንድ እንግዲህ ትናንትናው በገለጽ ነው የተዘረፉ ወላጅነት አሉ። እሳቸው እናናግርና ከዛ ተጎጆን እናወራ ይሆናል። ሄሎ እንደምን አሉ? እግዚአብሔር ይመስገን። ሰላም ኖት? ስሞትን ማን ልበል? የዝና። እሺ ጥሩ። ምን ነበር እስኪ ያው እኛም ቦታው ላይ ነበርና አጋጣሚና ምን ነበር የተፈጠረው? እንግዲህ የተፈጠረው ትላንትና ወደ አንድ ሰዓት አካባቢ ልጄ ከትምህርት ቤት እየመጣች ነበረ። 4 ኪሎ አካባቢ ዋበርገር ፊት ለፊት ማለት ነው። እዛ አካባቢ ስልኳን ያው ከጆሮዋ መጠቃትና በጣም ብዙ ታገላት። በጣም ብዙ ከታገሉ በኋላ ብርሃንና ሰላም ጋር ማለት ነው። ብርሃንና ሰላም ጋር ያለው ዋበርገር ማለት ነው። ብርሃንና ሰላም ጋር ያለው ማለት ነው። ከታገላት በጣም ብዙ ከታገሉ በኋላ ሞባይሉን ነጥቀዋት ሁለት ሆነው ወደ ቱቦ ውስጥ ነው የገቡት። ሰው ሲከታተላቸው ነው? እየተከታተላቸው የለም። ሜቢ እሷ በጣም ስትታገላቸው ነጥቀው ወደ ቱቦ ነው የገቡት። ግን ቱቦ አጋጣሚ መውጫውን የሚያቅልሽ ተከታትሎ እንትን ሲለው ቱቦ ተዘጋና በአንደኛው ፓርቲ ያለው ቱቦ ተዘግቶ፣ ግን ልጆቹ ያው መሀል ላይ ይንሸራሸሩ ነበር። መውጫውን ዘጋባቸው ልጁ? አዎ መውጫውን ዘጋውና እነሱ እንደገና መሀል ለመሀል ከተዘጋው ወዲኛው ፓርቲ ሲመላለሱ ነበረ። አዎ ውስጥ እየተመላለሱ ነበረ። ያው ፖሊሶችም ጥረት አደረጉ። እሷም በጣም በጣም ብዙ ሰው እንትን አላት። በጣም ብዙ ግራ ተጋብታ ስለነበረ በዛ ምክንያት እናንተ እንደውላ ጠራች በኋላ?
በሌላ ሰው? አዎ፣ ደውላ አጋጣሚ ከቤት ደውላ ጠራችኝ። እኔ ከቤት ነው የሄድኩት ተጠርቼ። ከዛ በኋላ ነው ከዛው ላረበረ በኋላ ልጁ ስንት ሰዓት አካባቢ ነው የወጣው? ማታ። እኔ ወዲያውኑ እስከ 2 ሰዓት ከ30 እዛ ነበርኩ። ስንት ሰዓት አካባቢ ነው የወጣው ልጁ? ከውስጥ አንደኛው ያኛው ልጅ የወጣው ወደ 4 ሰዓት ተኩል አካባቢ፣ 4 ከሩብ ተኩል አካባቢ ነው። አለች ደወጃ ልጅ ወጣ ተገቦት? አዎ አለች። እስኪ ያገናኙናል እስኪ። አቤት። ሃሎ፣ እንዴት ነሽ? እንዴት ነክ? ማን ልበል ስምሽን? ሩት። እሺ፣ ከትምህርት ቤት ስትመጪ ነው? አዎ። ስንተኛ ክፍል ነሽ? ከአዲስ አበባ ዩኒቨርሲቲ የመጣሽ ነበረ? ዩኒቨርሲቲ። ጥሩ። ምንድን ነው የተፈጠረው? እስኪ ትናንትና ስንት ሰዓት አካባቢ ነበር? አንድ ሰዓት ምናምን አካባቢ ኪሎ ወርጄ በእግሬ ሄድኩኝ ወደ ብርሃንና ሰላም አካባቢ። ከኋላ ነው እያወራሁበት ነበር፣ ስልኬኝ መጥቶ ታገለኝ ምናምን እና ከዛ ቀምቶኝ ቱቦ ውስጥ ገባ ማለት ነው። አለ ቱቦ አጠገቡላ ድረስ ሄደሽ ነበር አሉ? አንቺ ታግለሽ ነበር? አዎ አዎ፣ በጣም ታግዬ ነበር። አነ ሊጎትትሽም ፈልጎ ነበር አሉታች? አዎ አዎ። ከዛም በኋላ ወደ ውስጥ ገቡ? ምንድን ነው ያደረጋችሁት እናንተ? ሌሎች ሰዎች ናቸው ያ መውጫውን? የራሱ አጋዥ ነበረ መስለኝ እና እኔም ታግሻለሁ። ሁለቱም ሲገቡ አይተሻቸዋል አንቺ ወደ ውስጥ? አዎ ሁለቱም አንድ ላይ ገቡና ከዛ ሌላ ዳኝ የፈለገ ልጅ ነበር እዛ አካባቢ። ከዛ ሄዶ በታችኛው እንትን የቱቦ ክፍት ቦታ ነበረ ሌላ ገብቶ ሳያቸው ምናምን እዛው ነበሩ ብቻ። ጥሩ። አሁን ሞባይሉም አልተገኘም። አንደኛው ልጅ ወጥቷል። ዛሬ ቀን ድረስ እዛ አካባቢ እሳት አደጋ ነበር አሉ? አዎ ሞባይሉ አልተገኘም፣ ግን የአንደኛው ልጅ አመጣልሻለሁ ብሎ ገብቶ የነበረው ልጅ ማታ ተቆፍሮበት ምናምን መሀል ላይ ወጣ ምናምን። ከዛ ያኛው ልጅ ግን እዛው የተመደቡ ፖሊሶች ምናምንም ነበሩ አዳር፣ ግን አልተገኘም ልጁ አልተገኘም ስቲል እና እሳት አደጋም ነበረ ቀን ላይ እንችልም። አንቺ አሁን አንቺ ላይ ጉዳት ምናምን ምንም አልደረሰም? አንቺ ላይ ትንሽ እጄና እግሬ ላይ። አይ ሲታገሉሽ ማለት ነው? በቃ በጣም እንግዲህ ሌላ ጊዜ ጥንቃቄ ማድረግ ነው እንግዲህ። ያው ጨለማ ቦታ ላይ ምናምን ከሆነ አካባቢዎቹን ለሌሎችም ሰዎች ትምህርት ይሆናል። ዋናው አንቺ መትረፍሽ ነው። እናመሰግናለን። የምትሰጪው ሀሳብ አስተያየት ካለ እንቀበላለን። ከዛ በኋላ በነበሩ ሁኔታዎች ላይ አመሰግናለሁ። ትንሽ ጥሩ ጥሩ ፖሊሶች እንዳሉ ሁሉ ብዙ የተባበሩኝ ፖሊሶች ነበሩ፣ ግን በዛው ልክ ትንሽ ደግሞ ያስከፉን ፖሊሶች ነበሩ። ስልክ እየጠራናቸው ስልክ ላይ ተቀምጠው የሚያዳምጡን ያልፈለጉ ብዙ ፖሊሶች ነበሩ ምናምን እንደዛ ብቻ። ውስጥም ገብተው ለማየት ምንም ቃደኛ ያልነበሩ ፖሊሶች ነበሩ። ህብረተሰቡም ቢሆን እዛ አካባቢ የነበረ ሰው የገባም ነበረ፣ እንደውም በጣም ቆሽሾ ምናምን ከነመሳሪያው ገብቶ የወጣም አለ። እንዳልሹ ነው፣ እኛም ጥሩ ምልከታ ነው ያየ ነው። መልስ የማይሰጡ ማናገር የማይፈልጉ እንደነበሩ ሁሉ ጥሩዎችም ነበሩ። አንደኛው ፖሊስና አንድ ሲቪል የለበሰ ልጅ፣ እኔም ቦታው ላይ ነበርኩ። ውስጥ ገብተው ልጆቹንም ለማግኘት የልጆቹንም ህይወት ለመታደግ ሙከራ ሲያደርጉ ነበረ። እንዳልሹ ደግሞ ሰውን እዛ ከሰው ከአካባቢ ሰው ከነበረ ሰው መረጃ ከመጠየቅ ይልቅ መረጃዎችን ከማሰባሰብ ይልቅ ሰውን ከማባረር ላይ ብቻ ትኩረት ያደረጉም ነበሩ። አዎ እሱን ነው ልልክ የፈለግኩት። ስለዚህ ዋናው አንቺ መትረፍሽ ነው። እናመሰግናለን አየር ላይ ገብተሽ ይሄንን መልእክት ስላደረሽን። እሺ አመሰግናለሁ። እሺ ታንኪዩ። እንግዲህ ጉዳዩ ይሄን ይመስላል። እኔም እዛ ቦታው ላይ ነበር እሷ እንደገለጸችው። እኔ ወዲያውኑ ወደ ግርግሩን ሳይ እኔ ወደ ቅድስተ ማርያም አካባቢ ሄድኩ ነበር መኪና ቆሜ። 991 ነው 991 ተደወል። የዛን አካባቢ ፖሊስ ጣቢያ ስልክ ሰጡኝ። ከዛም በኋላ እዛ ፖሊስ ጣቢያ ስደውል ኃላፊዎቹን አገናኝ መርማሪዎችን ስል እዛ ቦታው ላይ መረጃውን ሰምተው ሄደዋል አለችኝ። እሺ ግን ስልክ ካላቸው ስጭኝ አልኩኝ። እዛ አካባቢ የነበረው እንዳለችው በሁለት የተከፈለ ነበረ።
ሰው በመሰብሰቡ በመናመን ግርግር እንግዲህ አካባቢ አላቅም ቦታው ላይ ችግር ከተፈጠረ ወደ ነሱ ይመጣል መስለኝ ተጠያቂነት ደስተኛ ያልነበሩም ነበሩ አይ ቲንክ ደግሞ በጣም አንድ ፖሊስ እኔ በደም ባይቻለሁኝ ቦታው ላይ ጉልጓድ ውስጥ ገብቶ ምናም በቃ ሽንት ቤት ነው የሚገርም ነገር አይደለም እንዴት በጤና አስካላ ሰዓት ተኩል ቆይቶ ያኛውን ቢወጣ ነው እንጂ በሌላ ቦታ ወይ አሁን ሞት ሊሞትም ይችላል ለሩቅ ቦታ ድረስ ከሄደና እና እዛ ካይ ታዘብኩት ብዙ ነገር አለ እንዳለችው በፖሊስም ሁለት ተከፈለ ነገር አይቻለሁ አይ ቲንክ አንዳንድ ይወጣ ይመስላል ፋሲካ በተደጋጋሚ ደውለን ነበር ለማግኘት አጣርተው እንዲነግሩን ቴክስትም አድርገን ነበር አይ ቲንክ በቀጣይ ካዲስ መንገዶች ባለስልጣንም ሰዎች አናግረን እነዚህ ቱቦዎች ላይ ምንም መፍትሄ ይምጣ ግን እኔ ወደ ህዝቡ ነው ወደምመጣው ደግሞ እዛ ቦታ ላይ በጣም ግርግር ነበር ግርግር አይጠቅመም ብዙዎች የሚረዱ ነበሩ አይ ቲንክ ብዙ መረጃ ነጥቀዋት ሲገቡ ምናምን የነበሩ ሰዎች ነበሩ አይ ቲንክ ፖሊሶቻችን እነሱ ላይ ትኩረት ቢያደርጉ መረጃ የለበሰው ልብስ ምን አይነት ነው የዛ አካባቢ አይሰሩም ማለት አይደለም መረጃ መጠየቅ እኔም ራሱ ልሰጣቸው የሞከርኩ ነበር ፖሊስ ጣቢያ ደወልኩ ከደወልኩ በኋላ ስማቸውን ነገሩኝ አላፊዎቹን ለማናገር ሞክሬ ነበር እንዳለችው ሁለት አይነት ገጽታ የነበረው ነገር ነበር ጉዳዩን ቶሎ ለመፍታት የሚሞክሩ ነበሩ ጥያቄ ለመመለስና ለመቀበል ለመመርመርም ፍቃደኛ ያልነበሩ ነበሩና ሌላው ደግሞ የሚሰበሰበው ሰው አንዳንድ ጊዜ ሌባም ቢሆን በአግባቡ ነው ፍርድ ማግኘት ያለበት እንጂ ውሃ ከየእንትኑ ይምጣና ቱቦ አይ ቲንክ አየህ ልጁ በዛ ጋ ዘግቶባቸው ሁለቱም ተዘግቷል የሚወጡ እነሱ በዚህ ገብተን እዛ ጋ ተንሸውዳታለን ነበር ወደዚህ ከጥግ ላይ ካፌው ጥግ ላይ ወደ ውስጥ መንደሮ መግቢያ ላይ መውጫ አላቻት አይ ቲንክ እኔ በፎቶግራፍ ምናምን አንስቼዋለሁና እዛ ላይ ሊወጡ ነበር ያ ሲዘጋባቸው ነው ይመላለሱ ነበር እጅግ በርካታ ሰዎች ያዩ ነበሩ እነዛን ሰዎች እኔም ለማናገር ሞክሬያለሁ እነሱ ደግሞ ለፖሊስ መረጃ እንዲሰጡ ሞክሬ ነበር ፖሊሶቹ ግን በራሳቸው መንገድ መሄድ ነው የፈለጉትና እኔንም አላዳመጡኝም እነዛን ሰዎች እዛው ስለማናቃቸው ሳይሄዱ እኔ መያዝ አልችልም ግን እነሱ ይዘዋቸው እንዲያናግሯቸው ነበርና አይ ቲንክ እንሰው ውሃ ይፍሰስ ይላል ውሃ ስታፈስ በብዛት አምጥተ እዛው ስቆሻሻ አለ እነዚህ ልጅ ጠራርጎ ሊገላቸው ይችላል ቱቦ ጠባብ ነው ወስድ ገባ አሰፊ ነው ወደ ውስጥ ተርግ ነው የሚጠብ ነውና ልጆቹ ሊሞት ይችላሉ ስለ ይሞታ ምናምን ነው ሰው ሰረቀ መረሮ ሰው ሌባም ቢሆን እኮ አንዳንድ ጊዜ ፊልሞች ላይ ምናምን አይታል አክተሩ ሌባ ሆኖ ወይ እናቱ ተቸግረው የእናቱ ልብ ማሳከሚያ ምናምን ብሎ ሲሰርቅ እኮ ፊልም ላይ ምን ደግፍ ሰዎች አሉ ወይ ተቸግረው ነው ምናምን እንላለንና አንድ ሰው ወደ ሌብነት ገብቶ እዛ ሽንት ቤት ቱቦ ውስጥ ሲገባ ሌብነትም ማበረታታቢ አይደለም ቀርቦ በህግ ነው መጠየቅ ያለበት አንዳንድ ጊዜ እኮ ሌባን አለልክ ሲቀጠቅጡ በሽተኛ የሚያደርጉ የሚገሉና ፍርድ ቤት ቀርቦ ራሱ የሚታሰሩ ሰዎችም አሉ እና እዛ ቱቦ ውስጥ ገብቷል ሽንት ቤት ውስጥ ገብቷል እኔ መጀመሪያ የታየኝ የነበረው የልጆቹን ህይወት ማዳን ላይ ነበረ ግን እንደ ቅንጦት ነው የቆጠሩት የታባቱ ሲሰርቅ አይደለም ወይ ምናምን ወጥተህ ደግሞ ኮይ ታሪኩ ምናምን ደግሞ ስትሰማየው ሰው ይገለበጣል እና እንደሱ መሆን አይደለም ሌባ ሊቀጣ ይገባል ሁለተኛ እነዚህን ቱቦዎች ደግሞ እንግዲህ በሳምንት ቀጣይ ለሰኞ እዚህ ጋር እንትን ነው ስርቆት ስትል በግለሰብ ደረጃ አይመስለኝም አሁን የሚሰራው አሁን አንተ አንድ ሰው ቢሆን ኖሮ የሰረቀው የምትለውን ነገር ላምን ይችላሉ እንደው ቤተሰብ ታሞበት ነው የተደራጀ አይነት የስርቆት አሰራር ግን ለቤተሰብ ልቀበሉ አልችልም ለመሰል አሁን ይህ ጉድጓድ የመጀመሪያው ስርቆት ነው ብዬ በግሌ አላምንም አሉ ብዙ ቦታ አለ እንደዚህ በቃ የጉድጓድ እየተጠቀሙ ሰው የሚሰርቁ የተደራጁ አይነት ሌቦች አሉ አንድ ያ ሁለት የሚሰርቁበት መንገድም የተለያየ ነው ይህ ጉድጓድ እንዳጋጣሚ አንተ ስለነበርክ ሁኔታውን ታዘብክ እንጂ በተለያዩ መንገዶች እኔ ባለፈው አሁን ሰሚት አካባቢ ታክሲ ብታመንም ባታመንም 12 13 ሰው ሊይዝ ይችላል ታክሲ ከ13 ከ12ቱ 10ሩ 11ዱ ሌባ ነው አንዶ ሾፌሩን ኤክስክሉድ ካደረግ ነው ማለት ነው ሙሉ ሌባ ነው እንዳጠረጥር ሴት ሽማግሌ ሰው ይካተትበታል እና አንተ ሀገር ሰላም ነው ብለህ ረፍዶባል ታክሲ ውስጥ ነው የምትገባው ወይ ያስተውቁባል በተለያየ መንገድ እሱ አንተ ምትለው አሁን የተደራጀ ሰፊ ጊዜ ይፈልጋል እሱ ይሄ ተደራጀ የለም ማለት በታክሲ ላይ ይሾሾሻል ግን ትናንት በተመለከትነው ነገር ላይ ተነስተን አሁን በርካታ አድባጮቻችን ቴክስት እያደረጉ ነው በኋላ እነሱ በተነሳው ነገር ላይ የሆነ ቦታ ላይ ኢሞሽናል መሆን የለብንም በቃ ስሜታ ይሆናል አሁን የልጅቷ ሞባይል መሰረቅ እና ልጁ ለምን አባቱ ገባ ይውጣ አይነት ነገር ነበር እንደውም ልጆቹን እኮ አንዳንድ ጊዜ ፖሊስ አይታል ወንጀለኛ ከህንጻ ላይ ሊወድቅ ሲል ምናምን አይተቆነ በፊልምም በእውነተኛ ታሪክም መጀመሪያ አባብለህ ነው የማስፈራራት የምናምን የዛቻ በዚህ ነው የገባው ምናምን ባይኖር ኖሮ ልጆቹን በሁለቱም በኩል ተዘግቶባቸዋል
በሌላ ቦታ ከሄዱ በጣም ጠባብ ነው ሰፊ ነው እርግጠኛን የሽንት ቤትም ምናምን ነገር ስላለው መራቅ ስለማይችሉ በዲፕሎማሲ ማስወጣት የምትችልበትም ነገር ሁሉም ሰው ግን እዛ ጋር የሚያስፈራራ ነበር ፖሊሶች ከመጣታቸው በፊት ከመጡም በኋላ የሚያስፈራራ ሰው ነው ያለው እና እነዚህ ልጆች እንዴት ይጡ እንግዲህ አንዱ አስበው አንድ ሰዓት አይገባ ልጅ 4 ሰዓት ነው ወጣው በጣም ተጨመላል ቆነ ወጣሉ እንኳን እሱ እኔ በጣም እንደው ስሙን ቢዝነስ አንድ ፖሊስ በጣም ከነመሳራው ገብቶ ብዙ ሰው ሲጸየፍ እዛ ውስጥ ገብቶ ወደ ውስጥ ገብቶውላ ባትሪ ያበራ ለማየት ሞክሯል ወደ ውስጥ እንግዲህ ሁሉንም ፖሊስ ብለን መውቀስ ለማንችልና ግን ተባብሮ እዛ ጋር ደግሞ የሚመጡት በተለይ በኃላፊ ደረጃ የሚመጡ ሰዎች ደግሞ አሉ ብዙ ፖሊስ ተባብረህ መስራት መረጃው ምን አይነት ለብሶ ነበር አይ ቲንክ እዛ ካይ ከምሶም ሆነ ቆል ቤቱን የሚጠቁም ሰው ይኖር ይችላል እዛ ካይ ያለው እንደዚህ አይነት ነገር እኔ ባየሁበት ሰዓት ላይ አላስተዋልኩም እኔም ራሴ እዛ ከ ልጆችን እየጠየኩ ስለነበረ ሳይመልጡ ልጆቹ ለኔ ፍቃደኛ አልነበሩም ስልካቸውን ለመስጠት ልጆቹ ሳይመልጡ ከነሱ ጋር ለማገናኘት ሞክሬ ነበር ግን ግርግሩም በጣም ሰውም ብዙ ስለነበረ ለከነ ተጠያቂነት ሲጀመር ለምን ምንም የሚባል ነገር ለህግ ማቅረብ ምንም የሚባል ነገር የለም ሌባ ከተገኘ ቀጥቅጦ ነው እዚህ ሀገርና ሌባ ማን የተደበቀው ሌባም ቢወጣ ሰው እንደማያርጉት ስለሚያቅ የሞጣት ፈቃደኛም ይሆናል ይላል ገምቱ ማን እዚህ ወሾ እዚህ ጉድጓድ ውስጥ የገባው ሌባ እንደውጣ ምንም አትሆነም ብትለው ራሱ አይሰማም ምክንያቱም ያቃላ ቢወጣ መጣው ሳይጨ ዘግነን ዋላ አይደል አረ በጣም እንደ እዛው ውስጥ ራሱ ይሄ ልጅ ለምን ገባ ከዛ በኋላስ መውጫ ማሳጣትና እሱን ማስጨነቅ ነው እዛ ለነበሩ ሰዎች በእውነት እንደምለ ማስረዳት አልቻልኩም መጀመሪያ ልጅ ህይወት ማትረፍ ይችላል ለምን አይሞትም ይላል እንደዛው አለ ልጅ ህይወት ተርፎ ከዛ በኋላ ቅጣት ቢያገኝ ነው እንጂ ደሞ ልጅ ቢሞት ተጨማሪ ደሞ አይ እንዲ ባያረጉት ኖሮ አይሞትም ብሎ ይሄው ሰው እየቆ ነው እንዲ ባይደረግ ኖሮ እንደዚህ አይልም ኖሮ ተገልብጦ ይሄው ሰው እንደዛ ያደርጋልና ኢሞሽናል ባን ሆነ ስኒዝም አሁን ፖሊስ ቦታ ጣቢያስ ከመደርስ ድረስ እንደውም እቺን ልጅ የሚገርም ነገር አሁን ደዋዮቹን ወደ ፖሊስ ጣቢያ ሄደው ቃላቸው እንዲሰጡ ራሱ ከፍተኛ ማሳመኑን ስራ እንደውም እሱን ሳልጠየቃት እኔ ነኝ ሰራሁት ፈቃደኛ አልነበሩ ለምን በቃ ሄደን ይለቀቃሉ አይነት ነገር ነበር በቃ ስለሚለቀቁ ስለማያገኝ ሞባይሌንም ስለማላገኝም ለረጅም ሰዓት ላይ ተከራከርኳት ከእናትየው ጋር አንቺ ያለብሽ ነገር ሂጂ እዛ ቦታው ላይ ሂጂና አቅረቢ ከዛም በኋላ የፖሊስ ስራ ነው አገኛ አላገኛ ማ ብዙ ጊዜ ስንሳ ማለት አይደለም ብዙም ይገኛል ደሞ ብዙ ወንጀለኛ እኮ ከቤት እንደው የረሳው ብዙ ሰው 100% ወደዛኛ ነው የሚያዘር ተጠርተህ እኮ ያስመዘገብከው ነገርና በዚህ ጊዜ ተብለህ እኮ ያልታሰበ ንብረትህን የምታገኝበት ሁኔታ አለ እንግዲህ በሳምንት እንግዲህ ወይ ኮማንደር ፋሲካን ሰኞ እና እንዲሁም ደግሞ ከአዲስ አበባ መንገዶች ካገኘን የችግሩ መንስኤ አዲስ አበባ መንገዶችም ብዙ ጊዜ ቀደም ለማንዳንድ መረጃዎች ለመጠየቅ ቱቦቹ ተደፍኖ መደፈን የለባቸውም ቶሎ መነሳት አለባቸው እንደዚህ አይነት ችግሮች ሲመጡ ምናምን ተካፋሽ ነው የሚሆኑትና ያንን በቀላሉ ደግሞ ልጆቹ ለወንጀል ይጣቀሙበታል ግን ከፖሊስ ጋር ተቀናይቶ አዲስ አበባ መንገዶች ባለስልጣን ሰርቶ እነዚህ ወንጀሎች ወቸ ማይሰራ ማለት አይቻለም ወንጀሎች ቢቀነሱ መልካም ሆነት ነው ባለፈው እንደውም ትዝካለ ወደ 22 አካባቢ መንገዶች እንደ አዲስ በማደስ የተቆፋፈሩ መንገዶች ምናምን ብለን አንስተን ነበር ቶሎ አይጠገንም ሁሉም ተጠግኖ አንዱ ቦታ ብቻ ይተዋል ምክንያቱ ባልታወቀ ምክንያት እንደዚህ አይነት ያሰራር ክፍተቶች አሉ ጉድጓድም እንዳልከው ተቆፍሮም ይተውከ ሆነ ምን እንዳልከው ሌቦች ይጠቀሙበት ምን መሰለህ እሱ ላይ እንግዲህ ባለሙያ በደንብ ያይሄድበታል ጉድጓዶቹ ተከርናቸውና በቀላሉ ሊከፈቱ መቻል ነው ያልቻለባቸው ለምሳሌ ቆሻሻ ሊገነፍል ይችላል አሁን ጫት ምናም የጨመሩበት ይደፋል አይደለም አይ ቲንክ እሱን በደንብ ከነሱ ጋር ቀድም የተወሰነ ሞክር ያለውና አመቺ ቦታኛም በ11ኛው ሰዓት ነው የደወለው ምክንያቶች አሉት ክፍት የሚተውበት ግን ክፍት የሚተውበትን አይ ቲንክ ወንጀለኞች እንዳይጠቀሙበት ምን ማድረግ ይሻላል የሚለውን መፈለግ ነው እንደው አንተን በተያዘ እንደዚህ አይነት መረጃ ደግሞ ልክ ነው ይጃለው በአሜሪካ ሜሪላንድ ውስጥ ነው እንግዲህ እስኪ አጋጣሚ ከአዲስ አበባ መንገዶች አቶ ወንደሰን እየደወለ ነውና ጥሩ ነው አስገባሽ አቶ ወንደሰን ቀጥታ አየር ላይ ነው ያነሳው እንግዲህ ሬዲዮ ላይ ምን መስመሩ ነው ኦኬ መስመሩ ላይ ምናልባት ያዳመጥከን ከሆነ በስልክህን ሳይው አሁን ኦኬ አልነበረም አጋጣሚ ነው በቃ አንድ ሁለት ጥያቄ ልጠይቅ እዚህ መንገዶች እንግዲህ ሳትዘጋጅ ስላነሳው ቢቅርታ ይጠየቁ ይሄ የሚከፍ ተከፍቶ የሚተው ቱቦች ላይ በትናንት 4 ኪሎ ብራና ሰላም ሌቦች ገብተው አንደኛው ከምሽቱ 4 ሰዓት ተኩል ነው አንድ ሰዓት የገባ የወጣው ፖሊሶች ሲጠብቁ ቆይተው 4 ተኩል ላይ ስላልቻለ ወጥቷል እዛና
አንደኛው ደግሞ እስካሁን አልተገኘም እንግዲህ ወይ በሌላ ቦታ ወጥቷል አልታወቀም ሰዓት አደጋውላ ነበር ብራና ሰላማ ካይስ ከ7 ሰዓት ድረስና ምንድነው እስቲ በእናንተ በኩል አጋጣሚ ካልሰማን ያነሳ ነው ምንድነው በእናንተም በኩል ይሄ ክፍት የሚተውበት ምክንያት አላችሁ ማለት ሊሾ ሳይደረጉ ወይም ሳይገጠሙ ተከፍቶ የሚተውበት ምክንያት እንዳላችሁ ነው የሰማነውና ግን ያለ ወንጀል የተጠቀመነውና ከአዲስ አበባ ፖሊስ ጋር ተባብራችሁ ወንጀል እንዳይሰራበት የተደረገ የታሰበው የተሰራም ነገር ካለ እስኪ እንደው ባጭሩ ብዙ ቦታዎች ላይ በዚህ በቱቦች ሌቦች ያመለጡ ወንጀል እየተሰራ ነውና ኖርማሊ እንትኑ ዲዛይን ሲደረግ አይታሸግም አንም ይያልኩ ነበር ማንሆል በራሱ ማለት ያው ሰው ገብቶ እንዲያጸዳው ነው ትርጉሙ በራሱ ማንሆል ነው ሰዎች ገብተውበት ነውና ያ ምንድነው ፕሪካስቶ ነው ይሄ ለጽዳትና ለተገና ስትፈልግ ብድግ አርጋ ገብተህ የደፈነ ቆሻሻም ካለ ለማውጣት እንዲመች ነው እንደዛ ተደርጎ ቢሰራ ግን አሁን ለዚህ እንደዚህ አይነት ሪፖርቶች እየወጡ ስለሆነ ባለፈው በዚህ ፒያሳ አቡነ ጴጥሮስ አካባቢ እንደዚህ አሁን ያልከኝ አይነት ተመሳሳይ ኬስ ተፈጥሯል ተብሎ ያንን ለመፍታት የማሸክ ስራ እየሰራ ነው በፖሊሶችም ጥቆማ ይሰጡናል በተለይ እንደዚህ ሌቦች ይደበቁበታል የተባሉ ቦታዎችና አንዳንድ ቦታ ደግሞ ራሱ ክዳኑን ይሰርቁናል የኛን ይወስዱታል ሌላው ቦታ ጉድጓድ ውስጥ ነው የሚገባው ማለት ይወስዱታል ክዳኑን ራሱ ክዳኑን ሌቦች በመራጃ እየሰበሩ ብረት ስላለው ሪንፎርስመንት ብረት ስላለው ያንን በመጥረቅ እየሰባበሩ ስለሚያስቸግሩ የማሸክ ስራ እየሰራን ነውና እንሻሽካሪ ነው ያው በጋራንት ማለት ይፈልጋል። ምናልባት ከአዲስ አበባ ፖሊስ ኮሚሽን ጋር ተነጋግራችሁ ይሄ ወንጀል እንዳይሰራበት ያው እንግዲህ ለሌቦቹ ለእንደዚህ ያለ ነገር እንደሚጠቀሙበት ሁሉ ደግሞ መፍትሄውም አይጠፋምና የሞከራችሁት ወይ ተሰራ ነገር ይኖራል በአንተ ደረጃ የምታውቀው ካለ። አክቹአሊ ያ ይሄ ሰፋ ያለ ኢሹ ነው ብዙ ነገር ያ ግን እኔ እስከማውቀው ድረስ ምን እየተደረገ ነው አንደኛ ማሸክ በቃ ሌቦች እንዳይፈቱት ማሸክ ሁለተኛ ዲዛይን ፌዝ ላይ ምን ይደረጋል ውስጥ ላይ ያሉ ለምሳሌ አስፋልት ውስጥ ይደረግና ተቦ ከዛ ፈሳሽን በኢሌት ተቀበላለህ በእግረኛ መንገድ ላይ ፒቪሲዎች ወይ እንደው የተጫነሰ ያሉ ዲያሜትር ያላቸው ፓይፖች ተከተው ከዛ ወደ ማን ሁሉ በእግረኛ ውስጥ ተቦ እንዲገባ ይደረጋለበት ሁኔታ አለና አሶም ደሞ በተጓዳይ ምናልባት እንዲህ ቶሎ ለማጽዳት ያው ታቃለህ ጫት ምናምኖች ይከተትበታል የጫት እንጨት ምናምንና ጨርቆች ይከታል ሰውና ተመልሶ ደሞ ይደፈንና ወደ አስፋልቱ ቆሻሻ ይወጣና ደሞ እሱም ሌላ በዛም በኩል ደሞ ወደ እናንተው ይመጣልና እሱንም ጭምር ሊያስወግድ የሚችል ነገር እንግዲህ ምናልባት ቀድም ቴክስት አድርጌ ልሰነበር ድንገት ነው የደወልከውኛ ሬዲዮን ያዳመጥክ አየር ላይ መስሎ ኦኬ ኦኬ ወይ ሌላ አባል ደውሎ ሌላ ስትደውል ነው አጋጣሚ ያነሳሁት ለኢንጂነርም ደውዬላቸው ስለነበረ አይ ቲንክ ምናልባት ሳቸውም ቴክስት አድርገውልስ ከሆነ አላቀም ስትደውል ይቅርታ ሳልጠይቅ አየር ላይ አስገባው እስኪ በቀጣይ ሰኞ በሰፊው ኢንጂነር እንደሰን ስለደውልክ በጣም ነው ማሰመሰግነው ከአዲስ አበባ መንገዶች ባለስልጣን በጣም ነው ማመሰግነው እናንተን ለማግኘት ብዙ ሙከራ አድርገን ነበር እናንተም ከፖሊስም እንዲሁ ችግር የለም ለሰኞ መፍትሄው ምን ይሁን የሚል የተመልካች አድማጮቻችንን ማስተያየቶች ጨምረን ምን ይደረግ የሚለውን እስኪ ወይ በሰፊው ተወያይተን ለሰኞ ወይ ለሚቀጥለው ሐሙስ እንነጋገርበታለን። መልእክት ካለ ማስተላለፍ ይችላል እና መሰግናለን። ያው ነው ቴንኪው በጣም ቴንኪው እና መሰግናለን። እሺ እሺ እንግዲህ ሁሉም ጋር ቴክስት አድርገን ስለነበረ ኢንጂነር ወንደሰን በድንገት ነው ያስገባናቸው ጥሩ ነበር ያው እኔም ከብዙዎቹ ጋር እየደዋወልኩ መረጃዎችን ጠይቀናል ችግሮችን ያው መፍቴ መፈለገው እንደሱ እንዳለ ይሄ ፍርግርግ አርጎ ብረት ታረግና ከዛ እነሱ ወይመጡ በሰዓት በተወሰነ መንገድ ይከፍቱበት ነው ግን አይ ቲንክ ይሄ ደግሞ በጣም ከተማ ውስጥ እጅግ በጣም ብዙ ቦታዎችን ነው መድፈን ያለበት የሚገርም ሚኪ በደርግ ጊዜ ይመስለኛል ዛሬ 25 30 ምናምን አመት ውስጥ ይመስለኛል አዚ ሰንጋተር አከባቢ አቶ ሽጉጤ የሚባል ሰው በሬዲዮው ላይ ሲነገርት ይለኛል በዜና ላይና እዚ አፍሪካ ነደጅት ነውና አካይ ወድቆ ፍንት ቤት ገብቶ ቱቦስ ገብቶ በልደት አከባቢ ከስንት ቀን በኋላ ወጥቷል በህይወትና እንደዚህ አይነት ቱቦዎች ያለ መዘጋታቸው ነገር ብዙም ሰው ይጎዳል እኔ እንደውም የመሰለኝ የነበረው ግርግሩን ሳይ ሰው ወድቆ ገብቶ ተጎርቶ ነገር ነበር የመሰለኝና እንደዚህ ማልመሰለኝም እንግዲህ አንደኛው ልጅ እስካሁን አልተገኘም ወጥቶ ከሆነ እንግዲህ ለተጎጆቹ መጥፎ ቢሆን መቼም በህይወት መትረፉ እሰየው ያስበላል እንግዲህ ተቃውሞ ካልመጣብን ግን
አደጋ ደርሶበት ወይ ህይወቱ ዘውስት አልፎ ከሆነ ደግሞ እጅግ በጣም የሚያሳዝን ነው እና ይሄን ነገር ተባብሮ የሚደፈንበት መንገድ የሚስተካከለበት እንደ ኢትዮማድ አድማጆቻችን ተመልሰን መተናል። በርካታ መልእክቶቻችሁ እየደረሱን ነው። ባለፈው ሳምንት ማለት ሮብ ቀን ማታ እንዴት ሆነ የሚልም ቴክስት ደርሶናል። በተለያዩ አካባቢዎች እንደዚህ በተቆፈሩ ቱቦችና ባልተዘጉ ቱቦች ምክንያትም እንዲሁ ሰዎች እንደሚወድቁ አካል ጉዳተኛ እንደሚሆኑ የተለያዩ አድማጮቻችን መልእክት እያደረሱን ነው። እንግዲህ ባለፈው ፕሮግራማችን በሃሙሱ ፕሮግራማችን አድማጮቻችን ተማሪ ሩት የተባለች ወጣት ሁለት ወጣቶች ሞባይሏን ቀምተው ቱቦ ውስጥ ገብተው እኛም ቦታው ላይ ነበርን። ለፖሊስ ደውለን የፖሊስ አካላት መጥተው እስከ ምሽቱ 4 ሰዓት ጥበቃ ተደርጎ አንደኛው በሽንት ቤት ቆሻሻ ምናምን በጣም ተጎርቶ 4 ሰዓት አካባቢ ወጥቶ ነበር። ሞባይሉን ያዘው ግን እንዳልተገኘ ሰምተን ነበር። በማግስቱ ሰዓት አደጋም እንደዚሁ አካባቢው ላይ የተጠበቀ እስከ 7 ሰዓት ሐሙስ እንደቆየ ሰምተን ነበር። ይሄን በተመለከተ እስኪ ኮማንደር ፋሲካ መስመር ላይ ያሉ እሳቸውን አናግረን እነዚህ ከተማ አካባቢ ያሉ ደሞ ቱቦች የሚያደርሱት ጉዳት በምን ሁኔታ ይቀረፍ የሚለውን ደሞ ከአዲስ አበባ መንገዶችን ባለፈው ሳምንት ሐሙስ ኢንጂነርን አስገብተን ውይይት አድርገን ነበር። እስኪ ኮማንደር ፋሲካ መስመር ላይ ያሉ ኮማንደር እንደምን አሉ? እንደምን አላችሁ? ሰላም ነው? ሰላም ኖት? እና መሰግናለን መስመር ላይ ስለተገኙ። አመሰግናለሁ። እንግዲህ ስራ ይበዛባችኋል ሰሞኑን፣ የዚህ የአፍሪካ አንድነት ድርጅት ስብሰባም አለ፣ መንገዶች ክራውድድ ይሆናሉ። እንግዲህ ህብረተሰቡም ደግሞ የራሱን ትብብር እንዲያደርግ መልእክት ወደ በኋላ ላይ ያስተላልፉ እንፈቅዳለን። ግን አሁን ለጊዜው ባለፈው ሳምንት መረጃ ይኖረታል ብዬ አስባለሁ። በእኛ ፕሮግራም ላይ እኛም ቦታው ላይ ነበር ሮብ ማታ ላይ ተማሪ ሩት የተባለች ወጣት ሁለት ወጣቶች ጎትተው ሞባይሏን ቀምተው ታግላ ቱቦ ውስጥ ገብተው እኛም ፖሊስ ደውለን ነበር። ፖሊሶችን በወቅቱ መጥተው ነበረ። እስከ 4 ሰዓት ባደረጉት ጥበቃ አንደኛው ከምሽቱ 4 ሰዓት አካባቢ ወጥቶ ነበረ። ቀሪ ሁኔታ እንዴት ነው ያለው? ምናልባት በምርመራም ላይ ስላለ በርካታ አድማጮች እየጠየቁን ነውና እስቲ ከርሶ እንስማና እስኪ ስለ ቱቦዎቹም ጉዳይ እንደው አጠር ያለ ውይይት እንድናደርግ። አመሰግናለሁ። እንዳልከው በሱ ቦታ ብቻ አይደለም፣ አብዛኛው በተለያየ ምክንያት የሚቆፈሩ ጉድጓዶች ማክረኛ የነበራቸው ቢሆንም አንዳንዶቹ በትራፊክ አደጋ፣ አንዳንዶቹም በስርቆት እና በተለያየ ምክንያት ክዳናቸው ተነስቶ ቱቦቹ ክፍት ሆነው አንደኛው ቱቦ ውስጥ ጉድጓድ ውስጥ የገባ ሰው ለምሳሌ ወንጀል ፈጽሞ ከፖሊስ ለማምለጥ እና ወንጀል ፍሬ የሆነውን ለመሸሸግ ከሚፈጥሩት ዘዴዎቹ አንዱ በዛ ቱቦ ይገባ እና በአንድ አቅጣጫ ገብቶ በጣም ርቀት ባለው አቅጣጫ አንዳንዱ ይመጣበት፣ አንዳንዱ አራት አቅጣጫ የሆኑ እና በየትኛው አቅጣጫ እንደሄደም የማይታወቅበት ሁኔታ ብዙ ጊዜ ይስተዋላል። በዛ ባለፈው እንዳልከው 4 ኪሎ አካባቢ የተፈጸመው ያው በምርመራ ላይ የሚገኝ ስለሆነ ዝርዝሩን ለመግለጽ ብዙ ባልደፍርም፣ በሌሎችም ቦታዎች እንደዚህ የሚፈጸሙ አሉ። ያው በዛን ጊዜ ያው ፖሊስ በጣም በርካታ የሆኑ አድካሚ የሆኑ ስራዎች ነው የሚሰራው። ወንጀሉ ቦታ የደረሱ የፖሊስ አባላት ቱቦ ውስጥ የገባውን ሰው ቢያንስ ህይወቱ እንዳያልፍ ለራሱም ጭምር በመጠንቀቅ እነዚሁም ወንጀል ሰርቶ ስለሆነ የገባው ወንጀል ፈጻሚውን ለመያዝ በጣም በርካታ የሆነ ጥረት ያደርጋል። ለምሳሌ ባለፈው እንደዚሁ በ22 አካባቢ ስለዚህ ቱቦ ውስጥ አንዱ ከሚያፈጽመው በቀን ምድር ላይ ገብቶ ህዝቡ ለማውጣት በጣም ከፍተኛ የሆነ ጥረት ነበር ያደረገው። ለግማሽ ቀን ማለት በሚያስችል መልኩ አንዳንዱ ውሃ እየጨመሩበት፣ አንዳንዱ ደግሞ በራሱ ወጣቶቹ ገብተው ጭምር ለመውጣት ጥረት ያደረጉበት ሁኔታ ነው የነበረው። በልደታም በአዲስ ከተማም ተመሳሳይ ነገር፣ በአራዳም ተመሳሳይ ነገር ባለፈው እንደዚሁ ተፈጽሞ ህዝቡ ከፍተኛ የሆነ ጥረት ነው ሲያደርግ የነበረው እና አለ የሚፈጸሙ ተግባራት አሉ። ነገር ግን በህብረተሰቡ ትጋት እና በፖሊስ ጥረት ብዙዎቹ የሚያዙበት ሁኔታ ነው ያለው። ይሄ ነው እንግዲህ ኮማንደር ፋሲካ፣ የአዲስ አበባ የፖሊስ የህዝብ ግንኙነት ዋና ኃላፊ፣ ምናልባት ካልተሳሳትኩኝ እርስዎ ያርሙኛል፣ ራስዎትን ያስተዋውቁና አንድ ሁለት ጥያቄ ልጠይቆት።
እሺ፣ ኮማንደር ፋሲካ ፈንታ እባላለሁ። በአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ነኝ። ጥሩ። እንግዲህ ረጅም አመት እርስዎ ልምድ አለዎት እና እነዚህ ቱቦዎች በተደጋጋሚ ጊዜ ነው አይ ቲንክ እኔ በደርግ ጊዜ ጀምሮ የተለያየ ጉዳት ያደርሳሉ። ምናልባት እነዚህን ቱቦች የእናንተንም የጸጥታውን ችግር እንድትቆጣጠሩ በተለይ ለፖሊስ ስራም ከፍተኛ ነው። አሁን የዛን ቀን እኛም ቦታው ላይ ነበር። ፖሊሶች ግማሾቹ ገብተው እዛ ቆሻሻ ሽንት ቤት ቱቦ ነው እዛ ሲፈልጉ ሲሯሯጡ ነበረ። በእርግጥ ባለፈው ሳምንት ፕሮግራማችን ላይ በጣም ቸልተኛ የሚሆኑ ፖሊሶቹን አይተናል። እኛም ቦታው ላይ ባለ ተጎጂዋም ተናግራለች። ግን በጣም ጠንካራ ደግሞ እኛም በካሜራው ለወሰድናቸው በጣም ተጨንቀው ሁለተኛ እስከ አራት ተኩልም ጠብቀው ሌላ ስራቸውን ትተው ነው እንግዲህ እዛ ጋር ጠብቀው እና አንዱም ልጅ ሲወጣ የያዙትና ይሄ በተደጋጋሚ በእናንተ ላይ ስራ ችግር ይፈጥራልና እነዚህን ቱቦች ወደ መፍቴ ለማምጣት ከአዲስ አበባ መንገዶች ባለስልጣን ጋር ከሌላ አካላት ጋር ከመስተዳድሩም ጋር ተነጋግራችሁ ለማሻሻል ምን የተሰራ ነገር አለ ኮማንደር? አዎ፣ እንግዲህ በዋናነት በተለይ መሸሸጊያ የሚሆኑ ወንጀል ፈጻሚዎቹ አደጋ የሚያደርሱ ሰው ላይ ወንጀል ከፈጸሙ በኋላ በቀላሉ ከፖሊስም ከሰውም ለማምለጥ የሚጠቀሙባቸው መንገዶች አንዱ በተቆፈሩ ቱቦች ውስጥ ገብቶ በአንዱ አቅጣጫ ገብቶ በሌላ አቅጣጫ ለመውጣት ጥረት ማድረግ ነው። እንግዲህ እንደዚህ አይነት ብዙ ነገር ያጋጥማል። ሲያጋጥም እኛ ብዙ የምናደርገው ዋናነት የኛ ስራ ችግሩ ያለበትን ቦታ በማመላከት ቢያንስ የሚመለከተው አካል እንዲሰራው ነው። ወንጀል ብቻ አይደለም። ለምሳሌ በብዙ ቦታዎች የሚያጋጥሙ ነገሮች በተቆፈሩ ጉድጓዶች ውስጥ አይነ ስውራን በተለያየ ምክንያት ህጻናት ይወድቃሉ። ብዙዎቹ ወድቀው በተጨማሪ አካል ጉዳት ጭምር የደረሰባቸው ሰዎች ነው ያሉት እና ይህን መጠቆምና እንዲሰሩ ማድረግ ነው እንጂ እኛ የምናደርገው የለም። ችግሩ ያለበት ቦታ በሚገባ በሁሉም ክፍለ ከተሞች ላይ ይታወቃል እና እያንዳንዱ ቦታ ያለውን ችግር በመግለጽ መፍትሄ እንዲሰጠው ማድረግ እና ግፊት ማድረግ ነው በዋናነት የኛ ስራ እና በእርግጥ አሁን ባለበት ሁኔታ የአዲስ አበባ ከተማ መንገዶች በአብዛኛው ቦታ ላይ ጥሩ የሆኑ ስራዎች ይሰራሉ። ለህብረተሰቡ ጥያቄ መፍትሄ ሊሆኑ የሚችሉ ነገሮች ይሰራሉ። እነዚህ ደግሞ የሚቆፈሩትንም በዛው መጠን አይተው መፍትሄ በመስጠቱ ላይ ሊሰሩ ይገባል ብዬ አስባለሁ። ችግሩ ያው ይታወቃል ለማለት ነው። በተለይ ከቱቦች ውስጥ ገብቶ ከሚሸሸጉ ወንጀል ፈጻሚዎች ጋር በተያያዘ ደጋጋሚና አመረኛ የሆኑ ሰዎች ናቸው። ማረሚያ ቤት ገብቶ ማረሚያ ቤት ተምረው ታንጸውና ተርሞ ከመውጣት ይልቅ ከገቡ በኋላ ከፍ ያለ ወንጀል ለመስራት ሰርቶ ስንጤት ማምለጥ እንደሚችሉ ጭምር የሆነ ተምሮ ነው የሚወጡት እና ተምሮ ከወጡ በኋላ የሚሰሩት አንዱ መንገድ በተቆፈሩ ጉድጓዶች ውስጥ ገብተው ያው ቦታውን ያውቃሉ። ልክ አይጥ ስታሳድዳት ጉድጓድ ውስጥ ጥልቅ እንደምትል ይገቡና መውጫውን ደግሞ በዛው ስለሚያውቁ ለፖሊስም ፈተና ነው የሚሆኑት እና በተለይ የሚሰሩ አካላት በተለይ መንገዶች ጋር የተቆፈሩ ክፍት የሆኑ መክዳን የላቸው መንገድ ዳር የሚገኙ ጉድጓዶች ጋር በተያያዘ የሚመለከታቸው አካላት ትኩረት ሰጥተው የእናንተንም ፕሮግራም አዳምጠው ምናልባት ባለፈው የተላለፈው አልሰማሁም እሳቸውም መፍትሄ ይሰጣሉ ብዬ አስባለሁ እና ችግሩ በጣም ሰፊ ነው፣ ለፖሊስም ፈተና ነው። ጥሩ ኮማንደር፣ እናመሰግናለን። እንግዲህ እነዚህ ቱቦዎች መፍትሄ ያስፈልጋቸዋል። እንግዲህ ያ ቀሪው አንደኛው ሌባ ምን ችግር ደረሰበት የሚለውን ደግሞ ምርመራ ላይ ስለሆነ ለጊዜው ይቆይ ብለውናል። እንግዲህ በሚቀጥለው ሳምንት ምን ደረሰ የሚለው ምን ጠይቆትናል። እናመሰግናለን። አመሰግናለሁ። እሺ፣ ታንኪዩ። እሺ ሚካኤል፣ እንግዲህ ያው አድማጮቻችን ስለጠየቁን ነበረ፣ ቅድም ተጎጂዋንም አግኝተን ነበረ። ምንም ነገር የለም እስካሁን ድረስ የተገኘ ነገር የለም። እንግዲህ አንደኛው ሌባ በሌላ በኩል ይውጣ ቱቦ ውስጥ ቀርቶ ችግር ይድረስበት ምንም ነገር የታወቀ ነገር የለም። ለማንኛውም አድማጮቻችን መረዳት ያለባቸው በተለይ ሞባይል ይዘው ሲንቀሳቀሱ ጥንቃቄ ማድረግ፣ በጨለማ ውስጥ መኪና እየነዳህም እየተቆምክ በርካታ ዘረፋዎች እየተካሄዱ ነው እና አድማጮች ጥንቃቄ እንዲያደርጉ ነው። ልክ ነው። እንግዲህ የሌብነት ተግባር
ያለ የነበረ ነገር ነው። እንዲሁም በአሃዝ እና በአይነት እንዲሁም ተስፋፍቷል ማለት ይቻላል። በጣም ተስፋፍቷል። የተለያዩ መንገዶችን ተጠቅመው ወኔ እንዲሁም ባለፈው ሳምንት ማንስቸው ነበር ከመገናኛ 4 ኪሎ ከ4 ኪሎ አውቶቡስ ተራ ከአውቶቡስ ተራ ደግሞ እንደገና መገናኛ የሚሆን ታክሲ መስላል። ግን የሌብነት ተግባር የሚሰሩ ራስ ተደራጅቶ የሚሰሩ ሌቦች ሹዋሹዋ ታክሲ ውስጥ ሹዋሹዋ ታክሲ የቆየ ነው። እንግዲህ እሱም አደጋ ሁላለው። እንግዲህ ለማንኛውም ረሰው ጥንቃቄ ያድርግ ነው። ኢትዮ ማዕድ ይሳተፉ፣ ይሸለሙ፣ አብዝተው ያትርፉ። ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣ ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት ለዛ ባለው አቀራረብ አየር ላይ ይውላል። ኢትዮ ማዕድ